أملكو لأونتنياو لأباتاتشن لمي ودن فكرو لقلت ألن بمسكال راسون مسواتا درقو لأقرب ألن يالمنا أدمهونيتا يراسون فكر بمسكال لقلت ألن لقزيابي هير يمي درق يفكر من دنو ملاشنو كفي يايدل راسون مسواتا درقو بمنفس كدوس بسطن فكرو لباتشنو سكبتو تلازي أملكو مالت إقزيابيرن بسطة بمنفس كدوس ملسة مسعة يقول لفكر يمي درق ملاشكا هون انتن يلوم بروتوكول يلوم كرت يلوم سرعات يلوم انيا بزي منقر نواتلم انتوس مينة دو فكرو بيشا هنا يا مينة دبين فكر بيشا لما قلت نوم تتعدفو يقول ماملك مالت عباتن ستاكو فمن اينت مودد انت ودد سيقابا امتونو انتاتوال راتا قبير لوت من يلو نيال من امن ايد الامتلو يمي تايب ناقر بينور اكشابير فيت مفسس زاري سلا أملكون ما كفلت شو حسام مالتنا سلا من دنو ما ملك إخيارين من سلا مدرك سلا ما ملك بخيار الوسط ما ملك وين بخيار حساب وسط ما ملكن من أين تحساب إن دار لومس أفكار دوساتين تنشتر قواميو تنيزن بس يوست دعمو كايروتشم بدم سموني بن لن ننتم ميتا كمن أجر سلالو من مدرك ماملك بلمت أملكو ماملك ناملك اللن إن اللن جن أملكو عند أقطع أبتشا سيزم من ناقين يوالة أملكو أتشن يهيوت أتك على زبيا أتشن عند نقطع أيا زسايهون أملكو أتك على يا أمان هيوت وراسو أملكون لدكمو أمان كريستوس يسوسن كتك أبلس أجمرو مدرلي سينور هيوت وراسو أملكون رومي متصاف من عفاسر أولا تندمي نقرن ساونا تاتشو هياونا كدوس مسوعات عدرقاتشو لكزيابر من بلوت أكربو تلال كدوسي هون مسوعات هياو يهون مسوعات يمين من لكبت مسوعات إهي يمدر يسقامنا اتشنو هيو تاتشنو جن تكيت مسارتاي نقرو اتشن بالنز ملكام سلهون عملكو من مالتنو يميلون نقر لمفتات بتالي عيي يقريكو يهبرو بزوينت تمرتو اتشويم ترغواميوچ بينوروتم انسو انسو است አልገባም ግን አጥር ያለችና እኛ day to day سنوطአ سنገባ ምን ለኒዝ ይገባል ካምልኮ ጋራ በተገናኘ ምን ለኒዝ ይገባል የሚለውን ጥቂት ነገሮችን እናገኛለን ማለት ነው አንደኛ አምልኮ ወነተኛና አፍቃሪ አፍቃሪ ለሆነው አባታችን የሚደረግ የፍቅር ምላሽ ወነተኛና አፍቃሪ ወነተኛና አፍቃሪ ለሆነው ለአባታችን ለእግዚአብሔር የሚደረግ የፍቅር ምንድነው ምላሽ ነው ክፍያ ሳይሆን የፍቅር ምላሽ ነው አምልኮ ለወነተኛው ለአባታችን ለሚወደን ፍቅሩን ለገለጠልን በመስቀል ራሱን መስዋዕት አድርጎ ላቀረበልን ያለምኛ ቅድመ ሁኔታ የራሱን ፍቅር በመስቀል ለገለጠልን ለእግዚአብሔር የሚደረግ የፍቅር ምንድነው ملاش نو كفي يايدل جن دقمو لفكر يمي درق من ملاش مالت اكزيابير كهزة هونو I love you بلوار لميلاكو راسون مسوعات عدرقو بمنفس كدوس بسدتان فكرو لباچنو سكبتوان لفكرو يمي درق من تنو ملاش نو مالت يهي شي بكا تبارك انجدو من آمن ايدل اكزيابير ملسو مسع ارا آمين اسكي مسع بني አየ አንድ የሚወድን ሰው ፍቅሩን ለመግለጥ ወደ አንተ መጥቶ ካንተ ጋር ህብረት ለማድረግ መጥቶ ሲስም በስማአን ብላት ሸሸው ለዛ የሚገባውን ምላሽ ምን ታረጋል ስለምትወደው ምላሽ ትሰጣል ስለዚህ አምልኮ ማለት እግዚአብሔርን በሰጠ በመንፈስ ቅዱስ መልሰ መሳም አንሰሞ ሄሎ አሁን እንዳይ ከብዳችሁ መሳም ማለት ምን ማለት ነው መሳም ነው ሄሎ እንተን በግሪኩ በሂብሩ አለላችሁም ግን እግዚአብሔርን ራሱን ከህልውናው ጋር ከፕረዘንሱ ጋር ከመገኘቱ ጋር ውስጣችን ካለው ህልውና ጋር መገናኘት መነካካት መሳሳም አረ አሜን አሜን ለፍቅር የሚደረግ ምላሽ ከሆነ እንተን የለውም ፕሮቶኮል የለውም ቅርጽ የለውም ስርዓት የለውም እኛ በዚህ መንገር ነው አትልም አንተውስ ሚነደው ፍቅሩ ብቻ ይሆና يا مين الدبن فكر بتشا لما قلت انه متتعدفوا
تزيلا شوال داويت مي بالو سو بنقسم ناو زمن يكزيابر تابوت سيمتا ياك اوال لا ياك اوال يانا قسون ياك اوال ياك ابرون ياك اوال بسرائيل لين دي نقس كرن ينتاو تتو ياكر مريا درقون ياك اوال إنا يانن يكبر تابوت سيمتا نيو كبرون تالة مان ننتون تالة بكزيابر فيت ميهونون ياك جندق مو بدن بسمين بفكر يما إساس عمسو تقيزو نيني يهوننو عالش ميستو لما سلسوا يلجما السودق مو ياك اوار عالسمو يقول ماملك مالت عباتن ستاكو بمن اينت موجد انت وجد سيقابا متونون تاتوال راتا قبيع اللوت من يلونيال من امن ايد اللمتنو يمي تايب ناقر بينور اكشابير فيد مفساسنو راه هاليلويا لا اكزيابير لا فسسل بمسكل لوال الولتا انكونديشنال ونو كونيتا غير بالتغناني ملكو لسطه فكر يميمتن ملاش ملاشو منن ياكاتتا متتقاقفن متشاشتن مساسامن كسو غير مندبالين هلو አንዳንዴ ቤታቹ የግድ የሆነ ሙዚቃ ምናምን ያስፈልግም ምክንያቱም አምልኳችን መሰረት የሚያደርገው እሱ አስቀድሞ ያፈሰሰው ፍቅር ላይ እንጂ ኪቦርዱ ላይ ስላይደል ወይኔ ጉዴ አሁን የሆነ መሳሪያ ጸጥቤ ላብረን ጸጣንል ምናመልከው በመንፈስና በእውነት ነው ኢየሱስ በግልጽ ነግሮናል በቦታ ይመለክ ነበር በፊት በኪቦርድ ይመለክ ነበር በፊት በጽናጽል በመናምን ነበር እኮ ብሉይ ኪዳን የራሱ የሆነ እኮ ያምልኮ ስርዓት ነበር ለማምለክ ስትመጣ እኮ መስዋዕትም ይዘት ቀርመን ተመጣን ዝም ብላ አይደለም አሁን ግን አዲስ ኪዳን ላይ ኢየሱስ መጣና በቦታ መሆኑ ቀርቷል አለ በሰፈር መሆኑ ቀርቷል አለ የሆነ ቦታ ላይ ንግስ ለማድረስ የምትሄድበት ቀርቷል አለ በእውነትና በመንፈስ ሆና እግዚአብሔር እንደነዚህ ያሉትን ምን ያረጋል ይወዳን ሳይ እስቲ ጌታ ሆይ በሉት ጌታ ሆይ አመልካለሁ ወርፍ ቸርች ስንመጣ በክርስቶስ አካል ውስጥ ስንሰባሰብ ያመለክን ነው የመምጣታችን ትርጉሙ በጋራ ምን እናረጋለን እናመልካለን አሁን በደንብ እንድትሰሙኝ ይፈልጋለሁ ሁሉም ሰው በውስጡ ዳግመኛ የተወለደ ሰው እግዚአብሔርን ተሸክሞ ነው የሚመጣው እና ቸርች መጥቶ አይደለም እግዚአብሔርን የሚገናኘው እዚህ ምናገኘው እግዚአብሔር የለም ሁላችንም የየራሳችንን እግዚአብሔር ነው ይዘነው ምንመጣ በመንፈስ ቅዱስ ውስጣችን ያደረ መንፈስ አለ ስትመጣ ይዘው ነው የምትመጣው ከዛስ ብቻውን አይደለም በቤት ብቻን ተመልካለ አዎ አሁን ግን በጋራ በጋራ እኔ ስመጣ አንተ ስትመጣ የወንድሞች ህብረትም ይባላል እነዚህ የወንድሞች ህብረት መካከለ ደሞ ያ የፈሰሰ የፍቅር መንፈስ አለ ከዛስ በአምልኮስ አንተ ብቻን ወርሺፕ ያደረክ አምላክን ስትስመው አጠገብ ያለውም ሲስመው ሲስመው ማለት ያመልከው ኦኬ ሁላችንም ስንስመው ኪስ ያረግን ከሱ ጋራ በመንፈስ እየተነካካን ከሱ ጋራ ስንቀልጥ የብዙ ሰው ፍቅር ኪስ ያደርገው እግዚአብሔርን አልሰማው የሆነ ግሎሪ እዚህ መትካከለ ላይ መገለጥ ይጀምራ አልሰማው ሁላችንም እየባረክ ነው ሁላችንም እያመሰገን ነው ከሱ ጋር በተነካካን ቁጥር የሚገለጥ የክብር ደመናል አሜን ይፈሳል ግሎሪው እዚህ መካከለ ይፈሳል እግዚአብሔር ራሱ መቆምና ፕሮቶኮል ምናምን አይፈልግም አንተ ራስህ ለቀሃላ የለቀቀ ሰው ሲያገኝ ይገለጣልሽ ሁላችንም سنለቀለስ سنፈቅድለት የእግዚአብሔር ህልውና በከባድ ዝግበይ ላይ ሆነ ተዛስ የበሽታ መንፈስ ብለ መገሰጽ ያስፈልግም እንዴት አርጎ እንደሚነቀው አታቀም ጥያቄን የቱ ጋር እንደሚነቀው አታቀም ግን ደግሞ ክብሩ ሲገለጥ የማይሆን ነገር የለም አሜን አሜን አየ አምልኮ በጥንቃቄ ስሙ ከምን ኖረው ኑሮ ጋር አይገናኝም ማን መሆኑ ላይ ነው እንጂ የሚገናኘው እኛ በመንኖረው በመንበላው በመንጠጣው ምናልባት ጧት ቁርስ በልታል መጣል ይሆን ይችላል ከሱ ጋር አይገናኝም ቁርስ አለመብላት የእግዚአብሔርን ከማምለክ ወደ ኋላ አይደረግም ምክንያቱም እግዚአብሔር ስለሚያበላን ሳይሆን እግዚአብሔር ስለሆነ ሚመለከው ማን ስለሆነ ነው ማንነቱ ላይ ቆመን እንጂ ያረገልን ላይ ቆመን አይደለም በመስቀልም የተገለጠው የሱ ማንነት ነው እስቲ ወደኛል በል ለዛ የሚጠብቅ የሚጠበቅ እውነተኛ ምላሽ አደርጋለሁ ማለት
ይሄ worship የሚለውን ቃል ወደ ግሪክ ወደጁ worship የሚመጥን ምላሽ የሚገባው ወርስ የሚያደርግ ለመመለክ ምን የሚያደርግ ወርስ የሚያደርግ የተገባው አንድ አለ እግዚአብሔር ይባላል። ስለዚህ ለፍቅሩ ምን የሚለው የሚደረግ አልሰማው ለእግዚአብሔር ፍቅር ምን የሚደረግ ነው የሚደረግ ምላሽ ነው። ስንት ሰው እግዚአብሔር ይወደዋል? እግዚአብሔር እንደሚወዳችሁ እርግጠኛ ይሆናል። ኦኬ እንደሚወዳችሁ የሚሰማችሁ የማይሰማችሁ ሁላችንም ሊሰማን ይችላል ላይሰማን ይችላል። አንዳንዴ እግዚአብሔር እንደሚወደን ይሰማናል አንዳንዴ ደግሞ እግዚአብሔር እንደማይወደን ይሰማናል። ከዚህ ተነሳ ባልተሰማን ጊዜ ፊሊንጋችን ስሜቶቻችን ይቀየራሉ። ነገር ግን የእግዚአብሔር ፍቅር በእኛ ስሜትና ሁኔታ ላይ በሚሰማን ነገር ላይ ተመሰረተ አይደለም። በፍጹም ከኛ ጋር ምን አይልም አይገናኝም። ግን እንደሚወደን ቃሉ ነግሮናል እርግጠኛ ነው። ደግሞ አንድ የሚመስክር በልባችን ውስጥ የገባ መንፈስ ቅዱስ ይባላል። ያ መንፈስ ቅዱስ ውስጣችን ገብቶ እግዚአብሔር ምን ያክል እንደሚወደን ምን ያደርገናል ይነግረናል ይመክረናል ወይም ደግሞ ይገልጥልናል። ይሄ ታዲያ አምልኮ ማለት ለአማኞች ምን ማለት ነው? ለእግዚአብሔር ላፈሰሰላቸው በውስጣቸው ላካፈላቸው የፍቅር ማንነቱ የሚደረግ ምንድነው ምላሽ። ህግ ሳይሆን ስርዓት ሳይሆን ደንብ ሳይሆን የሆነ ነገር ተቀምጦልን በዛውስ በመግባት በመውጣት የሚደረግ ሳይሆን ከፍቅሩ የሚፈልቅ ምላሽ። አሁን በጥንቃቄ ስሙ። አንዳንድ ጊዜ መቋቋም የሚያቀታችሁ ሰዓት ይመጣል። ከውስጣችሁ ጩጩህ የሚል አምልክ የሚል ተከርበት እያመለክ ራሱ ሰው ምን ይለኛል ትላለህ እንጂ ውስጥ ያለው ግን ፑሽ የሚያረግበት ጊዜ አለ። የሚገፋ ግድ የለም ዝም ብለህ እንደው ተከርበት የሚልብህ ውስጣችን የሚገፋ ጊዜ እኮ አለ። ልክ ነኝ? ኦኬ እንደዛም አይሰማችሁ ከሆነ ወንድሞቼ በኋላ ጸልይላችኋለሁ። ጌታ ኢየሱስ ይወዳችኋል። ዳግመኛ የተወለደ ሰው በሙሉ ግን ሁሌ ላይሰማህ ይችላል። ግን የሚሰማህ ጊዜ አለ፣ በተለየ ሁኔታ እግዚአብሔር እንድታመልከው። ሄሎ ምታረጉትን እስክታጡ ድረስ ውስጣችሁ ይቀልጥና በመንፈስ እንትን ትላላችሁ፣ ትቃጠላላችሁ። ከዚህ የተነሳ ምታደርጉትን ምታጡበት ጊዜያን። አንዳንዴ በታክሲ ባትሄዱ ደስታችሁ ነው። የሆነ ቦታ ላይ የጸላያችሁ ቢሆን ደስታችሁ ነው። በር ዘግታችሁ ብትጮሁ ደስታችሁ ነው። እንደዚህ አይነት ነገር ሲመጣ ወንድሞቼ መሳም እየፈለገ ነው መንፈስ ቅዱስ። ኧረ ሰው ምን ይለኛል ምናምን እንዳትለው ልቀቀው። መፍሰስ በሚፈልግበት ወንዝ መፍሰስ ነው የሚያስፈልገው። ለፍቅሩ የሚደረግ ምን ስለሆነ ምላሽ። ኧረ ሃሌሉያ። ይሄ ምን ያደርጋል ካላችሁኝ ኑሮህን፣ ኢኮኖሚህን፣ ጤንነትህን፣ ሁለንተናህን ይፈውሳል። አልሰማው? በደንብ ስሙ። ጥቅስ የሚያውቁ ሰዎች ሳይሆኑ የሚፈወሱት የሚያመልኩ ናቸው የሚፈወሱ። የሚያመልክ ሰው የሆነ ሰው እጁን ባይጸልይለት እጅ ጭኖ የሆነ ትንቢት ባይነግረው የሚያመልክ ሰው ሁልጊዜ ያለ ቅድመ ሁኔታ ያለ ጸሎቱ አልፎ የሚነካው ነገር አለ። በደንብ ስሙኝ። የአምልኮ ማለት የመጨረሻ ጣሪያው ነው። በቃ ከዛ በታች ምንም የለም። ከዛ በላይ ከፍ ያለ ከጣራው በላይ ምንም ነገር የለም። አንድ ሰው ወደ አምላኪነት ደርሷል ማለት ጸላይነት ጠያቂነት ነው። አምላኪነት ግን ከጠያቂ አልፈ በማንነቱ እርግጠኛ ሆነ ባፈሰሰልህ ህልውና ላይ ቆመ የምታደርገው ክብር ስለሆነ ያን እዛ ሌቭል ላይ የደረሱ ሰዎች የትኛውም በዙሪያቸው ያለ ነገር አይሳቸው። ሄሎ በዘመን ፍጻሜ ምናልባትም ጌታ ኢየሱስ ዛሬ ቢመጣ አንድ የቀረ ነገር ቢኖር የምንቀጥለው ነገር ቢኖር ትንቢት አይደለም። ትንቢቱ ይሻራል። የእግዚአብሔር ቃል ስብከት ይቆማል። አንድም አይቆማል። ለሱ ፍቅር የሚደረግ ምላሽ እሱን በማምለክ ትቀጥላል። አሜን። አንድ የሚቀጥል ነገር ይታያል። የማታቆመው ነገር ህይወት ውስጥ የታሳሰረ ነገር እሱ በአንተ ውስጥ ለዘላለም ሊኖር አንተ በሱ ውስጥ ለዘላለም ልትኖር በፍቅር የሚደረግ ምንድነው? ተራክቦ ነው። ለእግዚአብሔር ፍቅር ላደረገልን ነገር የሚደረግ
ملاشن سلازي چرچ سنمتا گيتاوي سمونون تي الله انديت ارگو سيطان انداكراتتني ايدلم يبان چرچ سنمتا عند نگر نو مناسو اگزابيرن ماملك لاي بيچان ها كزي سوطا كو ميچگچگنيا كرا ياله اني سون تزمي لاي سوطا نو اهون گن من لاي ني يو دون نو يا ملك مان اندمي نگا هالو تزي لاچو القرب گيزي اون يا ازبوري ريفايفال يتنساابت يونيفرسيتي است تماريوچ يطوات ورشيب تايب ل 40 دقيقه لماملك جبتو يجبوت 40 دقيقه نو نا ماملك سيجمرو موطات አልቻሉም ከዛ የሙዚቃ መሳሪያ ይለ ከበሮ አይመታ ሙዚቃ አይመታ ማይክ ይለ ምን ይለ ፕሮግራም መሪ እንደኔ እዚህ ጋር ቆሞ ወገኖቼ ቀጣ የእግዚአብሔር ቃል የሚሰብከን ፓስተራችን ነው ካምልኮ በኋላ ወደዛ እንሄዳለን ቀድመን ባንሰበስባለን ሚል ይለ ፕሮግራሙን ገና እንትን ለማድረግ ነው የጡት እንትን ዩኒቨርሲቲ ውስጥ ነው የዩኒቨርሲቲ ፌሎሺፕ ላይ ነው ቆሙት እና ቆሞ ገና ማምለክ ሲጀምሩ ነገር ይው ተቀየረ ከዛ ምንድነው ዛ አልወጣሉ አምላኪዎቹ ምናም ብለው እንትኖቹ ፕሮፌሰሮቹ ትምርት ሳደርሷል ብለው ሲገቡ እዛው ይቀራል እሚወጣ የለም ለምን ህልውና አሜን ሄሎ ህልውናው እየጠለፈ ያስገባዋል ሰውን እየጠለፈ ያስገባዋል ተዛስ መነጋገር ያጀመር ተማሪው በሙሉ ክላስ አቆመው መምህራኖቹ ክላስ አቆመው እዛውስ ገቡ ማለት ነው ከዛስ እንቀጥለው እንትን እናረጋለን ሚል የለም በድምጽ ነው የሚዘምሩት ይዘምራሉ ሁሉም እኩል ይዘምራል በመንፈስ ይቃጠላል ድንገት የሆነ ሰው ያላመነ ሲገባ እጅናንሳ እኔ ምለውን ከኔ በኋላ በል አይባልም ሲገባ ይድናል በልሳን ራሱ ይሞላል በልሳን መጸለይ ይጀምራል ግሎሪው ሲገለጥ የሚሆነው ይሄ ነው በቃ ማምለክ ማለት እሱ ነው ከሁኔታ ከፕሮግራም ከስርዓት ውጪ ነው ኢየሱስ ይሄ ነገር ያስፈራል ምናም ሲባል ዩኒቨርሲቲው ፕሮፌሰር ወጥቶ እንግዲህ የከተማው ሰው ተዘጋጁ እንግዳ ለመቀበል በርቱ አለ ግማሹ ከፈረንሳይ ከዚህ ከአፍሪካ ሀገር ከመናምን ከመላው ዓለም ሳምንት ድራይቨር አርገው እዛ ቦታ ላይ ለመገኘት ቤቱ ሞልቶ አዳራሹ የዩኒቨርሲቲው ግቢው ሙሉ ሞልቶ ማዳጋስ ከዛስ ፕሮግራም መሪ እኮ የለም አልሰማችሁ ትንቢት የሚናገር እዛ ጋር ቆሞ ለብቻ እኮ የለም ግን ማኒፌስት ያደረገው ስፒሪት ታምልኮ የመጣው መንፈስ የተለየ ስለነበር ተማሪው ራሱ ድንገት ያይህና ውስጡ መልእክት ይቀበላል አንደኛው ላንዱ ይጸልያል አንደኛው ላንዱ በሽታ በሙሉ ይቀልጣል ይሄ ምድራችን ላይ አያስፈልግም እዚህ ቤት ይጀምር ባንቺ ህይወት ይጀምር ሰፈርሽ ላይ ይጀምር በጌታ በኢየሱስ ያምልኮ መንፈስ ያግኛሽ ያምልኮ መንፈስ ያግኝሽ ሁኔታ ላይ ያልቆመ መንፈስ ሰፈር ስትገባ ወጋው ይያልክ መኖር ታቆማለህ አምላኪዎች ይወጋ ይኖሩ አምላኪዎች ያመለኩ ይኖራሉ ያከበሩት ይኖራሉ ለስሙ ክብር ያመጡ ይኖራሉ ከዛስ እነሱ ላይ የተሸከሙት ያምልኮ መንፈስ ጎረቤት ይገባል አካባቢው ላይ ይገባል ሌባ እንኳን ካለዛ ሲደርስ ጥሎ ያሰውን መሳሪያ ጥሎ በእግዚአብሔር መንፈስ ተሞልቶ ወንድሞቼ ኑኑጣና አዳባባይ እናምልክ ይላል ይሄ መንፈስ በጌታ በኢየሱስ ይሄ አንኮንዲሽናል ነው በእኛ ላይ የተመሰረተ አይደለምና ዛሬ በቤታችሁ ይሸምር በጓዳችሁ ይሸምር በህይወትሽ ላይ ይሸምር ለፍቅሩ የሚደረግ ምን ምላሽ ሁኔታ ላይ ያልተመሰረተ ምን ምላሽ ሃሌሉያ የበላን ቀን አንተ አብሊኮ ነህ እያለን እየዘመረን የከሰረን የሌለን ቀን ወይ ያልበላን ቀን ደግሞ የለህማ አታይማ እያለን ይሄኮ ህይወት አይደለም መቀየር አለብን አየ ከዚህ የተነሳ መንፈሳዊ አገልግሎታችን ሁሉ ፎከስ የሚያደርገው ምን በላው ምን ለብሰው ኪሳችን ምን ከተው ፋይናንስ ላይ ሆኖ የባንክ ደብተር ይዞ መሰለፍ ሆኖ ለምን ካምልኮ ወጥቷል ሰው ሄሎ ካምልኮ ወተናል ያለነው ሌላ ሰፈር ውስጥ ነው ዛሬ ግን ያምልኮ መንፈስ መመለስ አለበት ማን በመሆኑ ብቻ ለኛ ባፈሰሰው ፍቅር ብቻ ለሱ የሚገባ ከበር እውነተኛ ፍቅር በደልን አያይ እውነተኛ ፍቅር የሰዎችን አጥያት አያይ ለክኔ ለምሳሌ
አንዲትን ሴት ሰዎች ሲያፈቅሩ ስታፈቅሩ ምን እንደምትሆኑት? 24 ሰዓት ነፍስ ውስጥ ቁጭ ብላ እንደታቦት ትውላለች ታድራለች። የለችም እኮ በስጋ የለችም እሷ። ግን ግፍቶች ዋና ምሳ በላሽ? አዎ በልቻለሁ። እርግጠኛ ነሽ? ቼክማ እርግጠኛ ነሽ? ግን በደንብ በልተሻል? ግን አዎ በእውነት በልቻለሁ። ጌታ ምስክሬ ነው። እሺ ምን በላሽ? አየ የሆነ ህያው የሆነ ነፍስህ ውስጥ የሚገባ የሚኖር ሌላ ነገር አለ ማለት ነው። ከዛስ ኮንትሮል ይሆናል ነፍስህ። በሷ ነፍስ በሷ ፍቅር ቁጥጥር ውስጥ ትሆናል። ተኝተህም የምታልመው እሷን ነው። ስትነቃም ሃሌሉያ። ማሪ ተነሳሽ? አዳር እንዴት ነበር? ይሄ ፍቅር የያዘን ከጌታ ጋር ከሱ ጋር ሲይዝህ እኮ ጠዋት ብድግ ስትል ቲክቶኩን አይደል የምከፍተው? ዳዲ ትብርክክ ትላል። አባ ለአንተ የሚገባ የፍቅር ምላሽ ኧረ አሜን ያስፈልገናል። ክርስትናችን ወደ አምልኮ መቀየር አለበት። ከጥያቄ መልስ ከእንቆቅልሽ መልስ ያለፈ አምላኪነት ላይ መድረስ አለበት። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ምን ይላል? አየ ከሁሉ የሚበልጠው ግን ምንድን ነው አለን? ፍቅር። አየ አለ ለብቻው ከፍ ያለ የግሎሪ ግሎሪ የሚያመጣ የእግዚአብሔር የፍቅር መገለጣ። ስለዚህ አምልኮ ሲባል ስለበላን ስለጠጣን ስለለበስን አይደለም አይደለም፣ ግን ማንነቱ ላይ ቆመ ደግሞ ከንተ በማይጀምር አሰራሩ በመንፈስ ቅዱስ የራሱን ፍቅር ልባችን ስለከተተ በመስቀል የከፈለው ዋጋ ውድ ስለሆነ ለሱ ክብር ይገባዋል። የሚገባ ምን ምላሽ? ኢየሱስ ወርዚ ነው ተገብቶሃልና ነው ያሉት። አይታን መላእክት በሰማይ በታች በላይ በሰማይ ቢሆን በታች ምን ምን መጽሐፉን ትወስድ ዘንድ ማተሞችን ትፈታ ዘንድ ድል ነስተሃልና ይገባሃል። ምን አምልኮ ይገባሃል። ፈቶታላ ጥያቄውን። እንቆቅልሽ ሁሉ መልስ ያገኘው እሱ ላይ ነው። ይገባሃል። ምን ይገባል? አምልኮ ይገባል። ውዳሴ ይገባል። አንተ ሰማይ አምልኮ ተጀምሯል። ድምፃቸው ተቀየረ። ተገብተዋል እያሉ ለታረደው በግ ማምለክ ጀመሩ። አንተ የታረደው በግኛ ውስጥ እኮ ነው ያለው። ለሚገባው ምን የሚደረግ ነው? የሚገባ የፍቅር ምላሽ። በደምብ የማትወዱትን ሰው ነፍሳችሁን ያልተቆጣጠረን ሰው ላለማየት ትሸሻላችሁ። ስልክ ሲደውል ድረስ ሙሉ ጨቀጭቀ ነው ትላለ፣ ትታክታለ። ለምን? ፍቅር ከውስጥ የሚፈስ እንጂ ከውጭ የሚመጣ አይደለም። እግዚአብሔር ሁላችንን ይወደናል። ይወደናል የሚለው ግን ጥቅስ ብቻ አይደለም፣ ህያው ነው። እሱ መንፈሱን በልባችን ውስጥ አፍስሰውታል። አይታችሁ ከሆነ ለሌላ መሆን እንዳንችል አድርጎ እግዚአብሔር አበላሽቶናል። ምናችንን እንደነካው አናቅም፣ ግን ተበላሽተናል። ለዓለም አንሆንም፣ ለኃጢአት አንሆንም፣ ለሰይጣን አንሆንም፣ ኢቭን ለራሳችን እንኳን አንሆንም። የምንሆነው ለእሱ ብቻ ነው። ለምንም የማይሆን ሰው ለሚሆነው ነገር ነው መሆን መኖር ያለበት። ሃሌሉያ። ስለዚህ ቀን ላይ ውሎህ ላይ ይገባሃል ስትለው፣ የሆነ ቢዝነስ ዝግ ሲሆን ስራ ተግዳሮ ሲበዛ ምናምን ጌታ ይህንን አከፍተውም አይደለም ይመል አለ። ይህን አይደለም አለ ከፋች ከሁሉ በላይ ከፍ ያለ አለ። በአምልኮ ምን እናደርገዋለን? ስለዚህ አምልኮ እውነተኛ አፍቃሪ ለሆነው ለአባታችን የሚደረግ የፍቅር ምላሽ ነው። በአግባብ መልስለት በሉት፣ ፍቅሩን በደንብ አስተናግድ በሉት። ድሮ ልጅ ሆነን ድንገት እንትን ሽምግልና ልላካለን፣ ቢያንስ ቢያንስ ተረዳት ተረጂው፣ ቢያንስ ተረጂው። ምን ማለት ነው ተረጂው? እሱ ምን ውስጥ ነው? ስቃይ ውስጥ ነው፣ እየተንከራተተ ነው። ተረጂው ወዶ መስሎች ነው፣ ተይዞ ነው። ተረጂው እኔ ከሱ ጋር አይደለም እኮ ቢያንስ እንደ ወንድም አናግሪው፣ በቃ ቢያንስ ተረጂው ይባላል። አየ ያ ሰው ጤናማ ሆኖ እንዲሄድ እኮ ነው። ባይዘው እግዚአብሔር አንተ በፍቅሩ ቀልጠ ምላሽ እስክትሰጥን ድረስ
إبدت لاينا ستيل نو باند فكر إنكار أتتا أنتني يفلقا لانشني يفلقش كفكر يمنج أملاش يفلقا أوكي يردانا لكوس السوس لم يردان يونا نغرني ملسا لكو غن سوار لما علامو تياكي هني يملسا علامو ودما تأييك بسون ودما تأييك بات يكبر معلم مكتتناو ورشب سنادرق جزيابر سنبار ركو موزيك آنورم مال نورم كالب بيامي فلقنو يتقبهن طاعتنا استه يتقبه يتقبه عما ساقنا هالو لانت اللي سمه زمرا هالو كبري قبار ستلو استي يوهان مانو رومي متعف مراف أسرع أمست استي قبوه البلوين سبات لاي انديلا سلازي كريستوس لإجزيابير كبر يادا لا باراريكاس كريستوس لمن كبر لإجزيابير كبر اند تكبلاجو كريستوس لمن دني تكبلنو لإجزيابير كبر اند تكبلاجو انديهو ارسبرساجو كريستوس لإجزيابير كبر اند تكبلاجو ارسبرساجو تكابابلو كتر سمن لأباتو جم يتسطون يتسفاك عاليات انازند دقموم سلزي سمو التنبيتون بأعزام مكاكل عمسجنان بمن مكاكل بأعزام مكاكل من الهال عمسجنان لسمهم زمرالو تبلو اند تتعافة أعزام سلمهرتو اكزيابرين يا كبروسن كريستوس سلكزيابر اونت يمجرز عقل قاي أهون بتنكك يسموت كدر زدي سلزي بأهزام متاكل من الهالو أهما سجنالي هي تنبيت نو هي تنبيت قالو ينقراني عنو أهون هي تنبيت قال ببلي كداني تنقرق قالو قني هنني علو جيتاتشن يسوس راسو يسوس من عدرقوان بأهزام متاكل أهما سجنالو هي بتشارن سموت لسمه لمن النتو لسمه من الالو الزمر الالو مي زمرو لمنونو سلبلا سلتتا ايدلم لسمه الزمر الالو تبلو اندت تصافو يهون سد يسوس يمجرس اغلغي هونه الالو لكزابر يميدرغو لسمو يميدرغ لفكرو يميدرغ لمن النتو يميدرغ مسكانا بزي اغزابر يردان ولتنيا أمليكو إجزيابيرين يمنا كبربت منجر أمليكو لإجزيابير يالنن أكبروت يمنجل تبت لإجزيابير يالنن كبر من منجل تبت يمنجل تبت ما ودس مالتن ما ودس እንግዲህ ያው ኢየሱስ ምድር ላይ ሲመላለስ ከተፈጠረው ነገር ጋር ያገናኘ በመሳሌ ያስተምር እንደነበረው በሚገባን ቋንቋ እንድንነጋገር ብዬ አንዳንድ ሰው ፍቅር ውር ነው ሲሉ ሰምታችኋል ለምን እንደው ውር ነው የሚሉት ልጅቷ በሌላኛው መነጽር ስትታይ ሌላ ነች እሱ ግን ምን ይላል ያፈቀረ ሰው ነፍሱ ላይ ተሳለችበት አንቺ እኮ ያለም ቆንጆ ነሽ እንዳንቺ አይነ ቆንጆ እኮ እስካሁን ድረስ አይቼ አላውቅም ይላል አይደል አ ምን ሆነ ነው ብትሉት ተይዞ ነው አንቺ ከሰይቶች ሁሉ ተለይተሽ የተባረክሽ ነሽ ማለት ይጀምራል ኦኬ ምን ማለት ነው ማይ ማክበር ማለት ይሄ ነው ማውደስ አከብራለሁ አከብራለሁ ሳይሆን የውዳሴ ቃል ካንደበታችሁ ይፈሳል እግዚአብሔርን ታውዳድሱታላችሁ በቃ ግሩምነ ድንቅነ አቤት አፈጣጥር አቤት እስትንፋስ የሰጠኝ አቤት መስቀል ላይ የም አቤት በቀኝ ያስቀመ አቤት በሰማይ ያለኝ ክብር አቤት ልጅ ያደረከ ለማንነቱ ምን ትሰጣለህ ውዳሴ
ውዳሴ ባይ ዘ ወይ እነዚህን በተገብራቸው የጥያቄ ምንጸልይበት ጊዜ ይኖር ግን ብዙ ጊዜ ስለማናወድስ ጥያቄዎቻችን ይቀድማሉ የደግመዋል በጣም የሚያወድሰው እግዚአብሔርን የሚባርክ ሰው የሚያመሰግን ሰው የሚያደናንቀው ሰው በእግዚአብሔር ክብር በእግዚአብሔርን በማክበር ጊዜ ይያዝበትና ማንነቱ እዛው ሲቀልጥና ሃሌሉያ ባይዘወይ ሰው ከከንፈሩ ፍሬ ሆዱ ምን ይላል ነው የሚለው ይጠግባል ያፈን ፍሬ ትበላል ምን ማለት ነው ያፈን ፍሬ ትበላል ካፈ የሚወጣው ቃል ማንነትን ይወርሷል ይቆጣጥራዋል ስለዚህ ካፈ ስጠም አሁን ምንድን ነው ያልኩት እናንተ አትሰሙት እኔም ራሴ አልሰማው ግን ጆሮ አለን ሃሌሉያ ደግሞ ሰይጣን የሚስማ ጣላት ሁሉ ይስማ ድንቅ ነው ኢየሱስ ስትል በሰው መካከል በታመሰግነው በመንገር ላይ ስትል ግሩም ነህ አባቴ አንተ ትለያለህ አባቴ እኩያ ይለልህን አባቴ አቤት ማንነትህ ሲያስገርም ተማትጠገብና አንተ ተማትለመርና አንተ የማትሰለችና አንተ ምን እንደው ምረት ራሱ ያስደንቃል እንዲህ ይያልክ ስትወዳድሰው አንደበት የሚያወጣውን ቃል ጆሮህ እየሰማ ሆድህ ይጠግባል ሁለንተና ይጠግባል ሰውነት ራሱ ይጠግባል ከዛ ሆድ ራበኝ ማለት ያቆምና አታይም እንዴ ምግብ የለም እንዴ ከሚለው ይወጣና በእግዚአብሔር በማደናነቅ በክብሩ ይሞላል በፕረዘንሱ ይሞላል ሃሌሉያ ማወደስ ማለት ነው እግዚአብሔር ምን ማድረግ ማወደስ ስለሚገባው ማወደስ ይሄ የማደናነቅ ቃል የማወደስ ቃል የመባረክ ቃል እግዚአብሔርን የማክበር ከፍ ከፍ የማድረግ ቃል ያስፈልጋል ምን ይላል ያስፈልጋል እስኪ ሐዋርያት ሥራ ምዕራፍ 13 ቁጥር 43 ላይ ምን ይላል የሐዋርያት ሥራ ምዕራፍ 13 ቁጥር 43 ጉባኤው ከተፈታ በኋላ ከአይሁድና ከይሁዲነት ገብተው ከሚያመልኩ ብዙዎች ጳውሎስና ባርናባስ ከአይሁድና ወደ ይሁዲነት ከገቡ ምኖች ገብተው ምን ከሚያደርጉ ከሚያመልኩ ገብተው ምን ያደርጋሉ ወደ ይሁድነት የገቡ አሉ አህዛብ የነበሩ ግን ደግሞ የእስራኤልን አምላክ ወደ ይሁድነት አብረው ተገርዘው ገብተው ምን የጀመሩ አሉ የእስራኤልን አምላክ ማምለክ የጀመሩ አሉ አይሁድም አለ እግዚአብሔርን ምን የሚያድርግ እነዚህ ሰዎች ተሰብስበው ምንድነው የሚያድርጉት ያከብሩታል እግዚአብሔርን ከፍ ከፍ ያደርጉታል ለምሳሌ በእስራኤል ቀጥታ እግዚአብሔርን እግዚአብሔር ብለህ መጥራት ከባድ ነው ኤሎሂም አትልም በጣም ከባድ ነው ከዚህ ተነሳ ያህዌ ንሴ ጀሆቫ ጃራ ምናምን የሚሉ ስሞች ነው የምትጠቀመው እንጂ ቀጥታ የእግዚአብሔርን ስም መጥራት በጣም ነው የሚከብዳቸው ለምን እንደም ይከብዳቸው ካልከኝ ክብር አለ ያምላከን የእግዚአብሔርን ስም በከንቱ አትጥራ የሚለው ውስጣቸው ስላለ እግዚአብሔርን ከማክበራቸው ተነሳ ኢየሱስን ራሱ አንተ እንዴት አባዬ ትለዋለህ ብለው ይከሰሱት የእግዚአብሔርን ስም ቀጥታ ለመጥራት እንኳን ይፈራሉ ካላቸው ምንድነው ክብር ያምላክን የእግዚአብሔርን ስም ምን በል ስለሚል በከንቱ አትጥራ አምልከው አክብረው ስለሚል ስሙን እንደፈለግን መጠቀም ለመቅሰፍት ይዳርገናል ደግሞ ክብሩን ዝቅ አድርጎ መጥራት ነው አይሆንም ብለው ስለሚያስቡ ያንን የሚተካውን ስም ነው የሚጠቀሙት አሁንም አምላኪ መሆን ማለት ማደናነቅ የሚገባውን ማንነት ምን ማድረግ መስጠት ለምሳሌ ሰነፍ በልቡ እግዚአብሔር የለም ይላል ሰነፍ ሰው በልቡ እግዚአብሔር የለም ይላል ለምንድን ነው የሚለው የሚገባውን ለእግዚአብሔር ማንነቱ ለማንነቱ የሚደረገውን ክብር ምን አይልም አይሰጥም ከዚህ ተነሳ በልቡ ውስጥ እግዚአብሔርን የሚያደንቅበት ስብእና የለው ሃሎ እኛ ግን አማኞች ነን ማለት ዝም ብለን የተሰባሰብን ሰዎች ሳንሆን አንድ ሕያው የሆነውን እውነተኛ የሆነውን አምላክ የተገናኘን ሰዎች ያመንን ሰዎች ነን ስለዚህ ለሱ የሚደረግ ምን አለ የሚመጥን የማሞጋገሻ ቃል ከፍ በል ስትለው አሁን እሱ ከፍ አይልም እኮ አንተ ልብ ላይ ግን ከፍ እንዲል
ምክንያት ሆናል ስታወራ ከፍ ይላል ልብ ላይ ግሩም ነህ ስትል ሁሌ ነፍስ ያንን ያመነሽ ይላል ሁሉ መውጣት መግባት አንዳንድ ሰው በማጉረምረም ተመልቶ በቃ ይቻለም ወዴት ይሄድች እንደሆነ አላቅም መጨረሻው ድርሷል መሰለኝ እንግዲህ ልንጠፋ ነው ሲል አንተ ግን ምን ውስጥ ነህ ያለ አምልኮ ውስጥ ነህ ወንድሜ በምንም ውስጥ ብትሆን እግዚአብሔር ይመለካል ማለት ጀም ቋንቋ ሁሉ ይቀየራል ሄሎ አምላክ ይሰዋጭ በደም ስም አምላክ ይሰዋጭ ቋንቋቸው ራሱ ይለያል ምንም አይነት ክፉ ነገር ካፋቸው አይወጣም ስለ እግዚአብሔር ኮምፕሌን ማድረግ አይችልም ለምን ሲያወድሱት ነው የሚውሉት እግዚአብሔር በዚህ ይባርከን አሜን በእያንዳንዱ አቀለ እግዚአብሔር ምን ማድረግ ማወደስ መባረክ ከፍ ማድረግ ሃሌሉያ ተመስገን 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 ይሄ በቃ ምንድነው አንድ ይበቃል ተመስገን ጨምርበት ግዴን ተባረክ ከፍ በል ሃሎ ማሞጋግስ ማለት እየመረጥክ ቃላት ሰው ይወቁ ከሴቶች ሁሉ ተለይቼሽ አንቺ ተባረክሽ ነሽ ብለዋት እኮ ዛሬ ነገ ደግሞ ሌላ ይፈልጋል ያልተባለ ኦ አንቺ የህያዋን ሁሉ እናት ነሽ ይፈልጋል ለምን ሁሌ እንዴት አርጌ ልቧላ ቀልጠው ላሙቀው ደስ ላሰኛት ነው እንጂ ስተቷ አይታየው አንተ እግዚአብሔርማ ከሰው ይበለጠ ይገባዋል አንሰማም ይገባዋል ሁሌ ለነባርከው የተገባ ንጉሳል ስለዚህ ለማንነቱ የሚደረግ የክብር ምንድነው ውዳሴ ካንደበታችን የሚወጣ ማመስገን ማወደስ መባረክ ከፍ ማድረግ ስለዚህ አምልኮ ነው ስንል እዚህ ተሰብስበናል ምን ማድረግ ነው እንደዚህ አምልኮ ብቻ አይደለም እንደዚህ አንዱ ጎን ሊሆን ይችላል ለእግዚአብሔር በጭብጨባ ግን ይሄ ብቻ አይደለም ካንደበታችን የሚወጣ ፍሬ ይፈልጋል የከንፈራችንን ፍሬ ይፈልጋል እንጸልያለን ሲባል ስም ከሚለውጣና የከንፈርን ፍሬ ይፈልጋል በቃ ዝም ብለ ይፈልግ ቃላት ይፈልክማል ጧት ራሱ በስመ አብ ጌታ ሆይ ከልጌ ራሱ መውረዴ ወይኔ ሲገርም ይያልክ ስለማናቀው ቆኖ መውረድ ያልቻላላ መውረድ ራሱ ጌታ ወይ ምናን ብለ መደነቅ አለ መባረክ አለ ይዘህይ ነው ለሊቱ አለፈ ነጋ ዛሬ ናየው ምህረት ላይ ነው ስም ይባረክ አንተ ትለያለ ብዙዎች መነሳት ፈልገው ዘው ይቀርዋሉ ብዙዎች በሚተነፍሱት ነገር ተይዘው መተንፈስ አቅቷቸው በሂሳብ በገንዘብ የሚተነፍሱቀን እዚህ ሰዓት ላይ አንተ እንደዚህ መተራሱ ማምለክህ እኮ ይሄ ራሱ ለእግዚአብሔር ክብር ይገባዋል አራ አሜን ስለረዳህከው ነው አቅም ስለሆነ ካልጋ ከንቅልፍ አንስቶ በልብ ሞልቶ መተ እንድትሰበሰብ የረዳን እግዚአብሔር ስሙ ይባረክ ሃሌሉያ አንተ በእውነት ትለያለህ እግዚአብሔር ይሄ ለማንነቱ የሚደረግ የስም ያንደበት የከንፈር ምንድነው ምስጋና ሃሌሉያ ባይዘው በጥንቃቄ ስሙ ሰው ኃጢአትን እንኳን እየሰራ እንደሆነ ቢያቅ ብታቆ ኃጢአት ውስጥ እንኳን ብትወድቁ ማልቀስ መፍትሄ አይደለም ልድገሙ የሆነ ችግር ውስጥ እንኳን ስትሆን ለቅሶ አይደለም ነፃ የሚያወጣ ማን መሆኑን ማስተዋወስ የምታመልከው ማን መሆኑን ምን ማለት እነ ዳንኤል አይታቸዋል እኛ ንጉስ ወይ አሉት የምናመልከው ሌላ አለ የተገባው ነው እሱ አንተ ላቆምከው ምስል ምን አንልም እንግዲህ ይሄ ሰዓት ይበላቸዋል ሲል እኛ ባያድነንም እንኳን ያድነናል ግን ባያድነንም እንኳን አንድ ምናቀው ነገር ቢኖር ህያው የሆነ መመለክ የሚገባው ያንደበታችን ፍሬ የሚሰጠው እሱና እሱ ብቻ ነው ባያድነንም ንጉስ ሆይ ቁርጥህን ወቅ እሳት ይብላን እንጂ ለማናቀው አምላክ አንሰግድም ለምናቀው ግን ምን እናለ ለምናቀው ሐዋርያ 13 ነው ሐዋርያ 10 ምዕራፍ 16 እነ ጳውሎስ እነ ሲላስ የገጠማቸው ምን ነበር በዜማ እግዚአብሔርን ሲያመሰግኑት በምን በዜማ ዜማ የሚለው ውስጥ እኮ ኮምፕሌን የለም በዜማ እኮ አታለቅስም አታይማ ጌታ አታይማ ምናምን ብለህ እኮ አታዜምም በዜማ ድንቅ ነው ለኔ ጌታ አትዘምር ብለውኛል ኳየሮች እሺ ቁጥር 18
ይህንም እጅቀን አደረገች እሺ ጳውሎስ ግን ተቸገረና ጳውሎስ ግን ምን አለ ተቸገረ እሺ ዘወር ብሎ መንፈሱን ከርሷ እንድትወጣ እሺ በኢየሱስ ክርስቶስ ስም አዝሃለሁ አለው እሺ በዚያም ሰዓት ወጣ እሺ ጌቶቻቸውም የትርፋቸውን ተስፋ እንደወጣ ባዩ ጊዜ እሺ ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው እሺ ወደ ገዦቹም አቀርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ ከተማችንን እጅግ ምን ይላሉ ያናውጣሉ ግን አጋንንትን ያስወጡት እሺ እኛም የሮሜ ሰዎች ሆነን እሺ እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልን ልማዶች ይናገራሉ አሉ እሺ ህዝቡም አብረው ተነሱባቸው እሺ ገዢዎቹም ልብሳቸውን ገፈው እሺ በበትር ይመቷቸው ዘንድ አዘዙ ኦኬ በብዙም ከደበደባቸው በኋላ እሺ ወደ ወይኒ ጣሏቸው በብዙ ከደበደባቸው በኋላ ኦኬ በብዙ ማለት ልብሳው ለቀውን የተደበደቡት ወደ ወይኒ ጣሏቸው እሺ የወይኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት እሺ እርሱም የዚህን አይነት ትዛዝ ተቀብሎ ወደ ውስጠኛ ወይኒ ጣላቸው እሺ እግራቸውንም በግንድ አጣብቆ ጠረቃቸው እግራቸውን በግንድ አጣብቆ ጠረቃቸው እሺ በመንፈቀ ሌሊት ግን ጳውሎስና ማን ሲላስ ምን አረጉ? እየጸለዩ እግዚአብሔርን በዜማ እያመሰገኑ እግዚአብሔርን በምን? በዜማ ምን ያረጉ? እያመሰገኑ እስረኞችም ያዳምጧቸው ነበር። እስረኞች ምን ይሏቸው ነበር? ኦኬ አሁን ጳውሎስና ሲላስ ተገርፈዋል ተደብድበዋል የፍጥኝ ታስረዋል ያልታሰረው ምላሳቸው ብቻ ነው። እሱን ደሞ ስላላሰሯቸው ምላሳቸውን ስላልቆረጡት ባላቸው ያንደበት ፍሬ የውል የፍጥይት አስረዋልኩ ያሉበት ሁኔታ እኮ ለማመስገን ራሱ አይመችም ግን በዚህ ማመን ይሉ ነበር ያመሰግኑ ነበር በዚህ ማስ ያመሰግኑ ግን ማንንም ይሰማቸው እስረኞች ሁሉ ምን ይሏቸው ነበር ይሰማቸው ነበር ለምንድን ነው እስረኞች ይሰማቸው ውስጡ አትሰማማ አታይማ የለህማ የለውም እግዚአብሔርም በዚህ ማ ያመሰግኑ ዙሪያውን የከበባቸው እስረኛው ወንጀለኛ ነው እነዚህ ደግሞ ወንጀል አልባዎች ናቸው ወንጀላቸው እግዚአብሔርን መመስከራቸው ነው አጋንንትን ማውጣታቸው ነው ይሁን እንጂ በዛ አይቆምም ለእግዚአብሔር የሚገባውን መቀጠል አይቆምም እስረኞቹ ሁሉ ምን ይሏቸው ነበር ያዳምጧቸው ነበር በዚህ ዓለም የታሰረ ሰው እንዲሰማችሁ የምትፈልጉ ከሆነ አመስጋኙ ነው እግዚአብሔርን አምላክ ይሁን ከፍ አድርጉ ስራ የለም አደጋግመው ማን worship የለም አው የሌለህን ተውና ያለህን አምልክ የለም አይደልሱ በቃ ከሌለቱ ያለው ምንጭ እሱ ነው መገኘት እሱ ነው ያለን ስታመልከ እሱን ስትባ በስመ አብ ትገርማለህ ስትል አንተ ስራ የለኝም ግን እየበለውን ወይ ኔ ጌታ ሆይ ስትል ይሄማ ስራ በሰጠው ይላል ለምን ካንተን ጋር ትገናኝማ አሁን እኮ አንዳንድ ሰው ቸርች ራሱ ሲጸልይ ማን ጌታ ሆይ የሎተሪዋን 10 ሚሊዮን ብሯን ካወጣልኝ 9ውን ለቸርች ነው መሰጠው ይና አሃ ያቃል አወጣው ያቃል አሁን ጋስካት 10 ብር 9 ብሯን ስጥና አምልከው በቃ በኋላ ሲወጣልንማ ሁላችንም እንሰጣለን ያጸልየውም ይሰጣልኩ ግን አምላኪ ሰዎች የጎደላቸውን አያዩ አምላኪ ሰዎች ያላቸውን ነው የሚያዩት አባታቸውን ነው የሚያዩት ይባርኩታል ስም ነው በጥንቃቄ ስሙ አምላኪ ሰው በአገሪቷ ኢኮኖሚ አይደለም የሚኖረው አምላኪ ሰው በሚያመልከው ነው የሚኖር አንተ እግዚአብሔር አምላክን ምን ትላል ታመልካለ እርሱ እህልና ውሃን ይባርካል ማለት ካንተ ያለፈ ለሌላው መጋቢ ያደርጋል አሜን አሜን በደም ሲ እግዚአብሔርን ለምግብ سنከተለው አይባርከንም እግዚአብሔር እንደሆነ አምነን سنባርከው ሌሎቹ የሚጨመሩትን ይልካቸዋል በጌታ በዚህ ሳምንት እንደ እብድ ሰው መንገር ላይ ሁሉ አምላክ የሆነ ነው የምትታይ እግዚአብሔር ዝም ብለ ታወድሰዋል ከፍ ከፍ ታደርጋዋል ትባርከዋል አረ የኔ ነገር የሆነ ነገር ቆ ኖ አንድ አለ የሚመለክ በደም ሲ እግዚአብሔርን ያመነው እግዚአብሔር ስለሆነ ብቻ ነው ከሁኔታ ጋር ምን አይነም
አሁን አንዳንድ ሰው እኔ እግዚአብሔር እሺ እንደዛ ከሆነ ለምን ቤት አይገዛልኝም? እሱ ደግሞ እግዚአብሔር ራሱ ለምን አንተ ራስህ ቤት ያትሆንም? እና አብርሃም በድንኳን አርሊ ኖሩት 750 ዓመት ለዚህ አጭር እድሜ ብለው በድንኳን ኖሩ። ግን ምን እየጠበቁ አለ? እግዚአብሔር ሚሰራትን ከተማ በናፍቆት እንደ እንግዳ ራሳቸውን ቆጥረው የወጡበትን ሳያዩ አለ እያመለኩ ተሳልመው ሞቱ። እኛስ እስኪ አመልካለሁ ወይ? አባቴ ነህ በሉት። አንተን አወድሳን ከፍ ከፍ አደርጋለሁ። ስለዚህ ሁለተኛ አምልኮ ለእግዚአብሔር የሚደረግ ለማንነቱ የሚመጥን ምንድነው? አክብሮት ነው። አክብሮት ማለት ምን ማለት ነው? በማወዳደስ፣ በማደናነቅ፣ በማሽሞንሞን፣ በማቆልባበስ ይሄ ምናምን እየጨመራችሁ ይቻላል። እግዚአብሔር ደስ ነው የሚለው ባይዘ አረ እቺ በስመ አብ ምናምን አይልም። አይሽኮረመም እንደ ሰው አይደለም። እሱ በጣም ነው እንጂ የሚያደርገው ከኛ ጋር ህብረት ማድረግ ይፈልጋል። ሃሌሉያ። ሶስተኛ አምልኮ ለዛሬ ሶስተኛውን ይችን ይሄን ኔክስት ዊክ እንቀጥለዋለን። እሺ እቀጥለዋለሁ። አምልኮ ግድ ስለሚያስፈልገን ወይ ድነን እንቀራለን ወይ እናመልካለን ወይ አንዳንዶች ሳያውቁት ወደ ተመላኪነት ያደጉት አምልኮን ስለማያውቁ ነው። ስለዚህ እሺ ሶስተኛ ለእግዚአብሔር የመገዛት ምንድነው ማሳያ ነው። እግዚአብሔርን ላከኝ እሄድልሃለሁ አለች። እንደዚህ አይነት ነው። እኔ ላከኝ ጌታ ወይ ወደ አውሮፓው ላከኝ፣ ወደ አሜሪካው ላከኝ፣ ወደ ምናምን ላከኝ። እንደዚህ አይነት ጸሎት አልሰማ? እኔ ላከኝ እንጂ ጌታ ወይ ጉድ አፈላልሃለሁ ምናምን። ጥሩ ነው፣ ለመላክ መፈለጋችን ጥሩ ነው። ግን እግዚአብሔር የሱ ያልሆኑትን አይልክም። ልድገማ። አሁን አንዳንዶቻችን የሆነ ቦታ ብንላክ ላንመለስ እንችላለን። ጌታ በቃ አሁን እዚህ ያለህ ሚሽን ጨርሳል፣ እስቲ ደግሞ ወደ ሌላ ከተማ ሙቭ እናርግ ቢል እሺ ላንልም እንችላለን። ወይም ደግሞ በኢየሱስም ጠላት መቼም እኔን ይከታተለኛል ልንልሉ እንችላለን። ግን አምልኮ ግን ለእግዚአብሔር ያለንን መገዛት ማሳያ ነው። የምር ጌታ የእኛ ገዢ ነው። በሙታንና በሕያዋን ላይ ሊፈርድ የተሾመ ነው ኢየሱስ። ከሙታን ተነስተዋል እሱ የተገባው ነው የምር። ስለዚህ እኔ ሳመልከው ምን እያልኩኝ ነው ማለት ነው? ለሱ መገዛቴን እያሳየው ነው። ምንድን ያልኩት? ለምሳሌ ነፍስ ሁሉ ለበላይ ባለስልጣን ምን ትበል ትገዛ ብለዋል። ምክንያቱም ነፍስ በጣም አስቸጋሪ ፍጥረት ናት። በሰው ፊት ታይ አቤት ምናምን እያለች በውስጥ ግን መድፋት ነበር። ይሄ አውሬ እያለ የሚራገም ነፍስ ሊሆን ይችላል። ውስጡ ሳይገዛ በነፍሱ ሰው ከውጭ ግን ወይኔ የሚል ላለቆቹ መልካም መስሎ እሺ ምን ልታዘዝ የሚል አለ። ግን ውስጡ የሚራገም በመስሪያ ቤት አንዳንድ ሰው አይታችኋል። ልታለቀው ሲመጣ ቱቱቱ እሳት ይሆናል። አቤት ምንድን ይርበተበታል ሁሉ። ልክ እሱ ሲወጣ አውሬ እኮ ነው አውሬ በእኛ ጫንቃ እኮ ነው በእኛ ጉልበት እኮ ነው የበለጠገ ይላል። ገና ሶስት ወሩ ነው መስሪያ ቤት። ብዙ ሰው እንደዛ ነው። እና እግዚአብሔርንም አንዳንዴ እንደሱ የምናደርገው ይመስለኛል። ለምን እግዚአብሔር የሆነ ቸርች ስንመጣ የሆነ ቦታ ስንመጣ ምናምን አይደለም። እግዚአብሔር ማን መሆኑ የገባው ሰው ነፍሱ ፈቅዳ አምናበት የስብ ላይ ተቀበለችው ሲሆን ወደኋላ አይደለም የምትለው። እግዚአብሔር ምን ታደርጋለች? ታመልካለች። ስለዚህ ለእግዚአብሔር መገዛታችንን አንዱ የምናሳየው በማምለክና በማምለክ ብቻ። ምን በማድረግ በማምለክ። አሁን ሳወራ እሺ ቆይ መዝሙር ነው አምልኮ መስጠት ነው አምልኮ ምናምን ልንል እንደምንችል ይገባኛል። ኔክስት በደንብ መጣበታል። ምንድን ነው ራሱ አምልኮ የሚለውን በኤቭሪዴይ ባይዘው እኛ ራሳችን አምልኮ ነን። አልሰማው? እግዚአብሔር በእኛ ምን ይደረጋል? ይመለካል። ለትውልዱ በረከት ሆኖ ይታያል። የእግዚአብሔር እጅ ከኛ ወጥቶ ለትውልዱ ምን ይሆነ የሚታይበት አንዱ እኛ ህይወት ላይ የሚገለጠው የእግዚአብሔር ማንነት ነው። ስለዚህ ህይወታችን ራሱ የምንኖረው እያንዳንዷ ቀን ራሱ ለእግዚአብሔር የሚደረግ አምልኮ ነው።
سبلا يجاملكونا ستاتم يجاملكونا ترسمتم يجاملكونا مسرعي سيرم يجاملكونا لكشافر لباتي يالين مجسات باملكو يسعيو هواتين شرسان من يكلو تشاتو ان سماتو مالكم جنب ودى افريكا جر ودى زي ودى يوغاندا ودى كينيا منام ستدو تشاتو prosper in the other تنقل بيتي ميدو pastoruchan I am a man. أيجيل، إسكين نعمل كوالة، عمل كهالو بلوتسي، لانتي على لينين مجازات، بفكر، أسايال، إني بلوت، كهولو واتيجي، ودانتي متاهود، أنت بيجني أصلهون، ليلا سلا ليلن، زاريك هوكو بحالا، أنت على مملك، ألجيلم، جابر بعملكو منفسي واركاجو. ستوتو ستجابو ستنيو ستنسو ياملكو ساتو ستاشي كتاتا لسكن دنكوانتي يكت زنداي لاتو سمبا مملكن هو تاشو يكلات ولواتو يكلات بمنفس مرسلس يهون اللات ياملكو منفس وستاشي كتاتا لليلو يمي جابا كنانتال فوليلو يمي ورس يمي تابك يجابر ياملكو منفس يكنايش لفكرو يمي درج مساسا منكاكات መጨባበት መዋሃድ ነውና እግዚአብሔርን በየለቱ መሳም ይሁንላችሁ ማቀፍ ይሁንላችሁ መንካት ይሁንላችሁ ከሱ ጋር መተሻሸት ይሁንላችሁ ሃሌሉያ